this is a tricky image ያው ሁላችሁም ክሊክ እንድታደርጉት ወይም ደግሞ እንድታዩት ተብሎ ታስቦ የተሰራ ነገር ነው ምንም አይነት ታሪክ ምንም አይነት ኢትዮጵያዊ በእባብ የተበላችበት ታሪክ የለም ይቅርታ እንጠይቃለን ግን ቪዲዮውን እስከመጨረሻው ይዩት ሰላም እንዴት ናችሁ ይህ ስፖት ዲዛይን ሶፍትዌር ፕሬዘንትስ ነው ይህ ቻናል ለኢትዮጵያ ተማሪዎች ፎከስ በማድረግ ኢንጂነሪንግ እና የተለያዩ የአዶቤ ሶፍትዌር ቱቶሪያሎች በመስጠት ላይ ይገኛል የዚህ ቻናል ቤተሰብ ለመሆን ላይክ ሼር እና ሰብስክራይብ ማድረጉን አይርሱ እርግጠኛ ነኝ ይጠቀሙበታል ጌዲዮን አምሳሉ ነኝ ወደ ዛሬው GIS እንዴት ያለንን ሼፕ ፋይል ወይም የተሰጠንን የአካባቢውን ኤሪያ እንዴት ካልኩሌት እናደርጋለን እንዲሁም ካልኩሌት አድርገን ወደ ኤክሴል እንዴት ኤክስፖርት እናደርጋለን የሚለውን አብረን እንከታተላለን በጣም አጭርና ቀላል ስቴፕ ነው ተከታተሉ GISን ከፍታለን እንዲሁም የምንፈልገውን ያለንን ሼፕ ፋይል አድ እናደርጋለን አድ ካደረግን በኋላ ይህ እንደምታዩት የምፈልገው የአዲስ አበባን ሼፕ ፋይል ነው አድርጌያለሁኝ እናንተ የምትፈልጉትን ማድረግ ትችላላችሁ ከዚህ በመቀጠል ወደ Google Earth በመግባት የምንፈልገውን ኤሪያ ክሊፕ እናደርጋለን ወይም ደግሞ የምንፈልገውን አክሽን ኤሪያ ካለው ከተሰጠው ከአዲስ አበባ ውስጥ የምንፈልገውን ኤሪያ ክሊፕ ለማድረግ እዚህ ጋር ፖሊጎን ሜክ እናደርጋለን እንደምታዩት ይህንን ፖሊጎን ሜክ አድርጌያለሁ ይህን ፖሊጎን ወደ KML ፋይል መመዝገብ ወይም ደግሞ በKML ፎርማት ማስቀመጥ ሁለት ሴቭ አድርጋለሁ ማለት ነው ሴቭ as KML እንዲሁም KML ፋይላችንን ሴቭ ካደረግን በኋላ ወደ ArcGIS እንመለሳለን Arcmap10 ከከፈትን በኋላ ሰርች ላይ ወይም ደግሞ Arc ካታሎግ ወይም Arc ቱልቦክስን በመክፈት ማግኘት እንችላለን ፈጠን ባለ ሁኔታ ለማግኘት ሰርች ቦክስ ላይ መጻፍ እንችላለን የምንፈልገውን ቱል ማለት ለከቱት ኮንቨርሽን ቱል ላይ ክሊክ እናደርጋለን conversions ላይ ክሊክ ካደረግን በኋላ from KML ሚለውን ክሊክ እናደርጋለን KML to layer ሚለውን ደብል ክሊክ በማድረግ ይህንን ዲያሎግ ቦክስ እናገኛለን ማለት ነው ይህንን ዲያሎግ ቦክስ ካገኘን በኋላ ኢንፑት ላይ ሴቭ ያደረግነውን በKML ፎርማት ሴቭ ያደረግነውን ፖሊጎን እናስገባለን ማለት ነው ዴስክቶፕ ላይ ነው ሴቭ ያደረግኩት እሱን ክሊክ አድርጌ ያስገባለሁ ከዚህ በኋላ የሚቀጥሉት ስቴፖች ኦፕሽናል ናቸው actually አውትፑት ማየት እንችላለን
በመግባት ኤክስቴንሽን የሚለውን ደብል ክሊክ እናደርጋለን። ከዚህ በኋላ የሚመጡት ቼክ ቦክሶቹን ቼክ እናደርጋለን ማለት ነው። በዚህ ጊዜ እኚህ ሁሉም ቼክ ቦክሶች ቼክ አልተደረጉም፣ ምክንያቱም እነዚህን ፕላጊኖች አይጭንልንም ማለት ነው። እነዚህን ቼክ ቦክሶች ቼክ ካደረግን በኋላ እንደምታዩት ይሄ ቱል ሰርቶልኛል። ሌላም አይነት ችግር ሲያጋጥማችሁ ኤክስቴንሽናችሁ ላይ በመግባት ቼክ ቦክሶቹን ቼክ ማድረግ አለባችሁ ወይም ክሊክ ማርክ ማድረግ አለባችሁ። በዚህ ኬዝ ኤክስትራክሽን ቱልን እንዲሁ በአጋጣሚ ለማሳየት እንጂ ራስተር ዳታ ስለሌለን ምንም ክሊፕ የምናደርገው ነገር የለም። ግን ከሁለት አንዱ ያስገባናቸው ራስተር ቢሆኑ ራስተር ዳታውን ክሊፕ ማድረግ እንችላለን። ወይም ደግሞ የአዲስ አበባውን ሼፕ ፋይል ወደ ፖሊጎን ቱ ራስተር በሚል ቱል በመጠቀም ኮንቨርት በማድረግ ያለንን ቦታውን ብቻ ኤክስትራክት ማድረግ እንችላለን ወይም ክሊፕ ማድረግ እንችላለን ማለት ነው። ፎር ዲስ ኬዝ ይሄ ስቴፕ አያስፈልገንም። ግን በመንገዳችን ይሄንን እንትን እንድናይ ፈልጌ ነው ይሄንን ያስገባሁት። ካንስል እናደርጋለን። ኤክስትራክት ወይም ክሊፕንም ቼክ ብናደርገው እሱም ራስተር ኢንፑትን ይፈልጋል ማለት ነው። ራስተር ኢንፑት ስለሚፈልግ የመጀመሪያው እንትን ላይ ምንም እናስገባው ፋይል ስለሌለ ካንስል እንለዋለን ማለት ነው። በት ራይት ክሊክ አድርገን ቴብል ኦፍ ኮንቴንታችን ላይ ኦፕን ታቡላር ዳታ ስንለው ይሄን ታቡላር ዳታ ያመጣልናል ማለት ነው። ይሄ ታቡላር ዳታ የፖሊጎኑ ያለውን እያንዳንዱን መረጃዎች ያሳየናል። ፔሪሜትሩን፣ ሌንግዙን እያንዳንዱን ነገር ያሳየናል። በት ኤሪያውን ስፔሲፊካሊ ላያመጣልን ይችላል። እንዴት ኤሪያውን ቼክ እንደምናደርግ ወይም ደግሞ ካልኩሌት እንደምናደርግ በዚህ ስቴፕ እናያለን። ከላይ በምታዩት ቱል ቦክስ ላይ ወይም ደግሞ ከቀስቷ ላይ በመግባት አድ ፊልድ የሚለውን እንጫናለን። አድ ፊልድ ላይ የምንፈልገው ኤሪያ ነው። ኤሪያ ብለን ኔም እናደርጋለን። ይሄንን ደብል የምናደርገው ሰፋ ያለ ቦክስ እንዲሰጠን ነው። after this calculate geometry ይሄ ዲፎልት ነው። ስፓሻል ሪፈረንስድ ካልሆነ ይሄን ስቴፕ አያልፍልንም ማለት ነው። ሪፈረንስ ካልሆነ በምን ኤክስፖርት እንደምናደርገው ወይም በምን እንደሚያሳየን እናንተ እንዳለን ስኩዌር ኪሎ ሜትር አድርጌዋለሁ። በዚህ ኬስ yes ስንል ስኩዌር ኪሎ ሜትር አምጥቶልናል ማለት ነው። ኤሪያውን በስኩዌር ኪሎ ሜትር በት እኚህን ኒውሜሪክ ዲጂቶችን ለመቀነስም ሌላ ማየት ዲጂቶች ለማድረግ ያለውን ስቴፕ አሳያችኋለሁ። በእርግጥ ሁለተኛውን ኤሪያ መስራት ይኖርብናል። ካልኩሌት ጂኦሜትሪ እንደምታዩት አይበራም፣ ምክንያቱም ጉግለርዝ ራሱ ካልኩሌት ያደረገው ስለሆነ። ግን ራሱን ኒውሜሪክን በዚህ አይነት ኬዝ ኒውሜሪክ ማለት ከዶት በኋላ ያለውን ዲጂት ለመቀነስ ነው። እንደምታዩት ዜሮ አድርጎብኛል፣ ምክንያቱም በጣም ትንሽ ስለሆኑ ማለት ነው። እዚሁ ላይ ኤሪያን እንዴት ካልኩሌት ማድረግ እንደምንችል አሳያችኋለሁ ማለት ነው። የቀደሙን ስቴፕ ሪፒት ማድረግ ይሆናል ማለት ነው። add field add field ካታሎግ ቦክስ ኤሪያ ብለን እንጽፋለን። ሾርት ኢንቲጀር የነበረውን ደብል እናደርጋለን ሰፋ ያለ ቦክስ እንዲሰጠን። እዛ ላይ ከላይ ባለችው ቀስት ክሊክ ካደረግን በኋላ ካልኩሌት ጂኦሜትሪ ይሄንን yes እንለዋለን ወይም doesn't show again ማለት እንችላለን። በዚህ ኬዝ በሄክታር አድርጌዋለሁ ትንሽ ስለሆነች ቦታዋ and yes ስንለው በሄክታር አምጥቶልናል። ወደ ኤክሴል እንዴት ኤክስፖርት እናደርጋለን የሚለው እናያለን። ሰርች ላይ ቴብል ቱ ኤክሴል ብለን ሰርች እናደርጋለን። ቴብል ቱ ኤክሴል የሚለውን ክሊክ ካደረግን በኋላ ስፔሲፊካሊ የምንፈልገውን ቴብል እንዲሰራልን የምንፈልገውን ፖሊጎን የሚለውን ነው። ፖሊጎን ክሊክ አደርጋለሁ። this is the optional but outputን ቼክ ማድረግ ይኖርብናል የት እንደሚያስቀምጠው። አውትፑቱን ቼክ ካደረግን በኋላ ወይም ለማግኘት ኮፒ እናደርገዋለን ወይም ደግሞ የምንፈልግበት ቦታ ላይ እናስቀምጣለን ማለት ነው። ቴብል ቱ ኤክሴል እየቀየረ ይገኛል ወይም ኤክስፖርት እያደረገው ነው። ራይት አሳይቶናል፣ በትክክለኛ ኤክስፖርት አድርጎታል ማለት ነው። ፋይንድ ማድረግ እንችላለን ቼክ ለማድረግ ያለውን ቦታ።
ሎኬሽን ክሬት ማድረግ እንችላለን። ሴቭ እንዲያደርግልን ፋይል ኔሙን ሴቭ በማድረግ ፋይል ኔም ሪኔም እናደርጋለን። ግን ኤክስ ምልክት አሳይቶናል። ኤክስ ምልክት ምን እንደሆነ ምክንያቱ ቼክ እናደርጋለን። ክሊክ በማድረግ ኢንቫሊድ ፋይል ነው የሚለን። ስለዚህ we make a folder of him ወይም ደግሞ ፎልደር ውስጥ ማስቀመጥ ይኖርብናል ማለት ነው። ኤክስ ውስጥ ይጠፋልን ድረስ ቼንጅ ማድረግ ይኖርብናል ማለት ነው። ያለንን ነገር አውትፑታችን ላይ ነው ችግር ያለው። ኢንፑቱን ቀይር ያለውኝ ለምሳሌ በሁለተኛው ቼክ ለማድረግ አሁንም ምንም ለውጥ የለም። ስለዚህ አውትፑት ላይ ነው ችግር ያለው ማለት ነው። አውትፑታችንን እንመርጥለታለን ማለት ነው። ዴስክቶፕ መርጬለታለሁ and save ሪኔም እናደርገዋለን በምንፈልገው ሴቭ እንለዋለን ማለት ነው። አሁን ኤክስ ምልክቱ ጠፍቶልናል። ትክክል ነን ማለት ነው። ሮው እና ኮለመንን እንዲያበራለን ቼክ ቦክሶቹን ክሊክ እናደርጋለን። then okay ከስር እንደምታዩት ቀይሯል ወይም ጨርሷል። ቼክ እናደርገው ዴስክቶፕ ላይ ሄደን yes መጥቷል ማለት ነው። this is the excel data ማለት ነው። በእንደዚህ አይነት መልኩ በጣም ትልቅ የሆነ huge የሆነ ዳታ ብዙ ፋይሎች ብዙ ፖሊጎኖች ያሉትን ሼፕ ፋይል በዚህ አይነት መልኩ እያንዳንዳቸውን ኤሪያ በምንፈልገው ዩኒት ቼክ ማድረግ እንችላለን። ቼክ ካደረግን በኋላ ደግሞ ለፋርዘር ኢምፕሊኬሽን ወይም ለሌላ ጥናቶች ወይም ደግሞ ትርጉም ለመስጠት ምን ያሳያል የሚሉትን ለመስጠት ኤክሴል በደንብ የተሻለ ሶፍትዌር ስለሆነ ይሄንን በዚህ ኤክሴል ወደ ኤክሴል ኤክስፖርት እናደርገዋለን ማለት ነው። ይሄንንም ሁለተኛውንም ፖሊጎን ልደግም ነው። እሺ ይሄኛው ፖሊጎን ቼክ እናደርጋለን and ዲፎልት ኤሪያውን ወደ ዴስክቶፕ ከዛ ሪኔም እናደርገዋለን። ሴቭ የሚያደርግልን ፋይል ኔም ማለት ነው አዘር ብየዋለሁኝ። then okay እንደምታዩት ቴብል ቱ ኤክሴል ኮንቨርት አድርጎልኝ ጨርሷል ማለት ነው። ቼክ እናደርገው ድጋሚ አዘርስ የሚለው መጥቷል። እንደምታዩት ይህ ዳታ ተመልሶ መጥቷል ማለት ነው። ሁለተኛው ዳታ እያንዳንዱ ፋይል እነዚህ የምታያቸው ቦክሶች በሙሉ ብዙ አይነት ሌላ ከኤሪያ ካልኩሌሽኖች መስራት የምንችላቸው እንደ ፔሪሜትር እንደ አይተም እንደ ብዛት እንደምታዩት ይህ ኤሪያ በስነ ስርዓት መጥቶልኛል ማለት ነው። ስለተከታተላችሁ እናመሰግናለን። ይህንን እና ከዚህ የተሻሉ ሌላ ዲፕ የምንገባባቸው ቱቶሪያሎች ይኖሩናል። ይህንን ዴይሊ ለማግኘት ላይክ ሼር ሰብስክራይብ ማድረጉን አይርሱ። ስለተከታተሉኝ በጣም አመሰግናለሁ። ጌዲዮን አምሳሉ ነበር። ሰላም።